ሰላም ለእናንተ ይሁን በመላው ዓለም ያላችሁ ውድ ቤተሰቦቻችን እንደምን ሰነበታችሁ? ይህ በዚህን ሰዓት ለእናንተ የሚቀርብላችሁ የተቀቡ የ900 ሰከንድ ዜናዎቻችን ነው። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርስተ ዜና። የሴት ወጣቶችን ህይወት የሚበላ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ተዋረደ። አስገራሚ የእግዚአብሔር ህልውና በአዲስ አበባ ሚራክል አጥቢያ ተገለጠ። ድንቅ ትንቢታዊ ኮንፈረንስ በአዲስ አበባ ቁጥር 2 ሚራክል አጥቢያ ተዘጋጀ። የቴህራን አብዮታዊ ፍርድ ቤት በአንድ ኢራን አርሜኒያዊ ክርስቲያን ላይ የ10 ዓመት እስራት ፍርድ ተፈረደበት። ከዝርዝር ዜናዎቻችን ጋር አብራችሁ ቆዩ። በቅድሚያም ከሀገር ውስጥ ወዳገኘናቸው ዜናዎች እናልፋለን። የሴት ወጣቶችን ህይወት የሚበላ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ተዋረደ። የብዙ ክርስቲያን ሴት ወጣቶችን ኮከባቸውን በመያዝ እየተደገፈባቸውና ህይወታቸው በስቃይ እየተሞላ እንዲሁም ደስታ ሰላም የሌለው ህይወት እንዲኖሩ ያደርጋቸዋል። ታዲያ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በሚካሄደው ሳምንታዊ የአገልግሎት ቀናቶች ውስጥ ብዙሃን ከእንደዚህ አይነት የአጋንንት እስራት ነጻ ሲወጡ ይስተዋላል። ይህን ተከትሎ ባሳለፍነው ማክሰኞ በተደረገው የትንቢት የፈውስና ነጻ የመውጣት ፕሮግራም ላይ እግዚአብሔር የማዳን ኃይሉ ነጻ የማውጣት ክንዱ ተገልጦ ነበር። ታዲያ ነገሩ እንዲህ ነው። የእግዚአብሔር ሰው ነቢይ ደረሰ ላቀው ለህዝቡ በሚጸልይበት ጊዜ ከጉባኤው መሃል አጋንንት የሰፈረባቸው እየጮሁ መውጣት ይጀምራሉ። ከነዚህም መካከል አንዲት ሴት ወጣት ትገኝበታለች። ይህ ክፉ ዲያብሎስ እንዲህ ሲል ህይወቷ ምን እንዳደረገው ይናገራል። አባይ በረሃ ላይ ሲሳይ በሚባል አንድ ሰው ኮከቧን አዙሮ እንደደገመባትና ሁለት ልጆቿን እንደገደለባት። ታዲያ በዚህም አላበቃም። አሁን ላይም የሁለት ወር ነፍሰ ጡር ስትሆን ይህንንም በማህፀኗ ውስጥ እንዳለ እንደገደለው ይናገራል። አክሎም አሳብዶ ሊገላት እንደሚፈልግ ሲናገር በጉባኤው መሃል ተደምጧል። ታዲያ እግዚአብሔር አምላክ በእግዚአብሔር ሰው ነቢይ ደረሰ ላቀው በኩል አልፎ ለዘመናት ተዋጃታለሁ፣ አትልፋ፣ አለቅም ሲል የነበረው ዲያብሎስ ከስም ሁሉ የሚበልጠው የኢየሱስ ክርስቶስ ስም ሲጠራበት ለቋቱን በጉባኤው መሃል ተዋርዶ ሄዷል። ይህንን በጥቂቱ እናስቃኛችኋለን። ምንድን ነው የምትፈልገው? እሷ ላይ ገለጠለሁ። ለምን ነው መግደል የምትፈልገው? አሳብጃት ነበር። አሳብጃት ነበር። አመለጠችኝ። በቀል አለብኝ። ልጆቿን በላው። ልጆቿን ገደል። እስካሁን ስንት ጊዜ በላ? ስንት በላ? ለመጀመሪያ ልጇን፣ አንድ ሁለተኛ፣ ሁለት። አሁን ማህፀን ውስጥ ያለውን ጸጥ ጸጥ አርጌዋለሁ፣ ጸጥ አርጌዋለሁ። ከየት ነው አንተ አምሮ አባይ መጣው? አባይ በረሃ፣ አባይ በረሃ። አዎ ጭንቅላቱ አላምሮ አቆልፌዋለሁ። ኦኬ በቀል አለብኝ። ተዋህደናታል። ተዋህዳችኋታል? ደሞ ውስጥ ሰውነቷ ውስጥ? አዎ። ማነህ አንተ? ድግምት። አባይ በረሃ እንቀናለን። በጣ ኮኮሟን አዙረናል። አባይ በረሃ በድግምት በድግምት። ስንት ወጣበት ይሄ ድግምት? ብዙ ብር። አባይ በረሃ አባይ በረሃ አትልፋ አትልፋ አትልፋ። ተዋህደናታል። ተዋህዳችኋል? አዎ። ባሏንም መንገዱን ይዘናል፣ መንገዱን ይዘናል። ስም ማን ነው? አንደኛው ስም ሲስ ሲስ ሲሳይ። የሲሳይ ተዋህዷታል። ሁለተኛ አይመለስባትም። ለመጨረሻ ጊዜ እልልታ ያለ ሁሉ ሰው በእግሩ ይቁም። እስቲ ይቁም፣ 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 ይቁም። አስገራሚ የእግዚአብሔር ህልውና በአዲስ አበባ ሚራክል አጥቢያ ተገለጠ። እንደሚታወቀው የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቁጥር 2 ሚራክል አጥቢያ በአዲስ አበባ ከተመሰረተች አንድ ዓመት አስቆጥራለች። ታዲያ በእነዚህ የቤተክርስቲያናችን ቀናቶች ላይ ማለትም ሐሙስና እሁድ በሚደረገው ፕሮግራም ላይ በብዙ ሺህ የሚቆጠሩ ሰዎች ወደ ጌታ መንግስት እየፈለሱ ይገኛል። ታዲያ ይህ ብቻ አይደለም። በብዙ ሺህ የሚቆጠሩ ሰዎች ከእለት ወደ እለት ከአጋንንት ስራ ተፈተውና ነጻ ወጥተው እንዲሁም በመንፈስ ቅዱስ ተሞልተው የሚሄዱ ሲሆን ታዲያ ቤተክርስቲያኒቱ በምታዘጋጀው የፕሮግራም ቀን አንድ አስገራሚ ነገር ተከሰተ። አንዲት እህት ለአንድ ዓመት ያክል እንዳትንቀሳቀስ አድርጎ ያሰራት ዲያብሎስ እግዚአብሔር ሰው ነቢይ ደረሰ ላቀው በመገለጥ መንፈስ መሄድ የማትችል እህት እዚህ ጉባኤ ውስጥ አለች በማለት ይጣራል። ታዲያ በጉባኤ ውስጥም ባለቤቷ ነበር። ባለቤቷም እያለቀሰ ለአንድ ዓመት ያክል መንቀሳቀስ እንደማትችል ይናገራል። በዚህም ምክንያት ስራ መስራት እንዳልቻለም ጭምር በጉባኤው መሀል ሲናገር ተደምጧል። ይህ አጋጣሚ ሳይሆን የጥንቆላ መንፈስ እንዳደረገውና የገዛ ጎረቤቶቿ እንዳስደገሙባት ስማቸውን በመጥራት በመንፈስ ቅዱስ ምሪት የእግዚአብሔር ሰው ነቢይ ደረሰ
እንደደረሰላቀው ሲናገር ተመልክተን ነበር። ታዲያ ይህ የድግምት መንፈስ ጤናዋን በረከቷን ያዘ ዲያብሎስ እግዚአብሔር አምላክ በእግዚአብሔር ሰው ነብይ ደረሰላቀው በኩል አልፎ መፈታት ይችላልች። አክሎም ለአንድ አመት ያክል መንቀሳቀስ የማትችለው ይህች እህት በጉባኤው ማል ስትራመድ መመልከት ይችላል። ታዲያ በዚህ ሁሉ ማል የልጆቻቸውን የትምርት ቤት ክፍያ መክፈል እንዳቃታቸው ይናገራሉ። ይህንንም ሲናገሩ የእግዚአብሔር ሰው ነብይ ደረሰላቀውና ባለቤቱ የእግዚአብሔር ሴት ነብይት ሳራ አብድራሂም እንደሚከፍሉላቸው ይናገራሉ። ታዲያ መጽሐፍ ቅዱሳችን ላይም በምሳሌ ምዕራፍ 19 ቁጥር 17 ላይ እንዲህ ይላል፣ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል በጎነቱ መልሶ ይከፍለዋል ለሚለው። ይህንን የእግዚአብሔር ሥራ በጥቂቱ እናስቀኛቸዋለን። መሄድ የሚከለክለው ሰው ማን ነው? እዚህ ውስጥ ማን ነው? ሌላ ቀራት በተገኘ ማ አንቺ እህቴ ስንት ጊዜሽ ነው እንደዚህ ከሆንሽ? አሁን 7 ሲመጣ አመቴ ነው። አመትሽ? እና እንደዚህ ስርስር ብለሻል፣ አሳስሮሻል። አዎ ታይቻለሁ፣ ይጸልልኛል። ግን እንደገና እንደተያሽ ነው። ምን እናት ወንድሜ ያንተ ባለቤት ናት እና ልብህ አዝኗል። እና ስንት ጊዜዋ ነው? አመቷ ነው። ኦልሞስት አመቷ ነው። አዎ እግዚአብሔር ጄኔ ሞሬዲያ ጋስታ ፕሊክራፓ ወንድሜ፣ እቺ ሴት የት ነው አንተ የምትሰራው? እኔ እዚህ አዲስ አበባ። እሷስ? እሷ ስራ ያላት የቤት እመቤት ነች። አንተ ግን ትሰራለህ? አዎ ሰራ ነበር፣ ሁሉ ተበላሽቶብኛል። ምክንያቱም እሷን ወዲያ ወዲህ በማለት በቃ መኪና አለኝ፣ ተሳቢ መኪና አለኝ። ከቆመም 2 አመቱ ነው። ዜሮ በአንድ ጊዜ ዜሮ ምንም። ኦኬ አንድ ጥያቄ ልጠይቅህ። አሁን ይሄ ተሳቢ መኪና የቆመበት ጊዜ፣ እሷ እንደዚህ የሆነችበት ጊዜ፣ ሁሉ ነገር በአንድ ጊዜ ነው ተተተተተተተ እያለ አንድ በአንድ ደረጃ በደረጃ እያጣ ወጣ። ቆም ይሄ አጋጣሚ አይደለም፣ የጥንቆላ ስራ። እግዚአብሔር ደግሞ የጥንቆላውን ስራ ለማፍረስ እግዚአብሔር ቀብቶኛል። አሜን። ልቀቅላት። ሄይ ድግምት፣ አስማት፣ ጥንቆላና መተት አይ ኮማንድ ሎክ አየው። ልቀቃት። ሂድና እሷን ሚስቱን ሽባ አድርግ፣ ገንዘቡን ሁሉ ባዶ አድርግ፣ ዜሮ አድርጉ ተብለው ተልከው ነው የመጡት። እሷ ላይ አለ 53 አጋንንት ለእሷ ሰጡ። እሱ ደግሞ አጥፊ መንፈስ አለበት። ወገቧን ልቀቅ፣ ጉልበቷን፣ እግሯ ነፃ ነች። ተፈተሻል፣ አለቀ። አረ አሜን በይ። አንድ ቀስ ብለሽ ተራመጅ። ለጌታ ክብር አለው። ሰው ሰማያ ብታኛለህ እኔ ጮሆ አሜን ይበል። ማን ነው ስምሽ እህቴ? ስንትዬ? ኢየሱስ ፈታሽ እህቴ። ማን እንደዚህ እንዳደረጋችሁ ማወቅ ትፈልጊያለሽ? ዝርዝር አንድ እዛው ጎረቤትሽ ላይ ነው ያሉት። አንቺ መስኪ መስኪ ወናት ነው እናኒ ሃና ያዛት። ፈርሷል ስራው። ሁለተኛ ወር እዳ ነኝ አሁን። ለልጆችም ከፈለ ለልጆች ትምህርት ቤት 6 ልጆች አሉ። እዳ ምንም ባዶ። አንደኛ የዲግሪ ነው የምትማለው ዩኒቨርሲቲ። እሺ ሁለቱ አንዱ 7ኛ ነው፣ አንዱ አንደኛ ክፍል ነች። ልጆቹ የሁለት ወር አለባቸው። የሁለት ወር እና ሃኒዬ እንከፍላለን። እዳቸው ይከፈላል። ድንቅ ትንቢታዊ ኮንፈረንስ በአዲስ አበባ ቁጥር 2 ሚራክል አጥቢያ ተዘጋጀ። ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ቁጥር 2 ሚራክል አጥቢያ ድንቅ ትንቢታዊ ኮንፈረንስ ሐሙስ ግንቦት 11 የተዘጋጀ ሲሆን በዚህ ድንቅ የሆነ ትንቢታዊ ኮንፈረንስ ላይ እንዲህ ይሆናል። ነጻ ይወጣሉ፣ የእግዚአብሔርን መንግስት ይወርሳሉ። እንዲሁም በእለቱ ለየት ከሚያደርገው ነገር አንዱ እግዚአብሔር ሰው ነብይ ደረሰላቀውና ሪቨራን ሉዚ ናታሻ ከኬንያ በመምጣት እናንተን ያገለግሏቸዋል። ታዲያ በዚህ ትንቢታዊ ኮንፈረንስ ላይ የጌታን ጸጋ እንዲሁም የጌታን ኃይል ይታጠቁ ዘንድ እንድትገኙ የእግዚአብሔር ሰው ነብይ ደረሰላቀው ጋብዛችኋል።
ውድ የተቀቡ የ900 ሰከንድ ዜና አርማጭና ተመልካቾቻችን ከውጪ ወዳገኘነው ዜና እናልፋለን። የቴህራን አብዮታዊ ፍርድ ቤት በአንድ ኢራን አርሜኒያዊ ክርስቲያን ላይ የቤት ውስጥ ቤተክርስቲያን አቋቁመዋል በሚል ክስ የ10 ዓመት እስራት እንደተፈረደበት ዘክርስቲያን ፖስት ዘገበ። በኢራን ዋና ከተማ ቴህራን በሚገኝ አብዮታዊ ፍርድ ቤት ዳኛ የሆኑት አፋሻሪ አኑሻቫ አቪዲያን በተባሉ የ60 ዓመት ክርስቲያን አማኝ ላይ የ10 ዓመት እስራት የበየኑ ሲሆን የቤተክርስቲያኒቱ አባል በነበሩት ሁለት ሰዎች ላይ ደግሞ የገንዘብ ቅጣትና በማንኛውም ማህበራዊ ፖለቲካዊ እንቅስቃሴዎች ውስጥ እንዳይሳተፉ እገዳን ጨምሮ ለሁለት ዓመታት ወደ ከተማው እንዳይገቡ ቅጣት ጥሎባቸዋል። በሶስቱ ሰዎች ላይ የተመሰረተው ክስ ለብሔራዊ ደህንነት ስጋት የሆነችው የቤት ውስጥ ወንጌላዊት ጽዮን ቤተክርስቲያን አቋቁሟቸዋል በሚል ሲሆን በ2020 በሰሜን ምስራቅ ቴህራን በሚገኘው የአቪዲያ መኖሪያ ቤት ውስጥ ተሰብስበው በነበሩበት ጊዜ በቁጥጥር ስር ውለውም በቅርቡ ለህዝብ ይፋ መደረጉን ተነግሯል። በቁጥጥር ስር በዋሉበት ጊዜ በቤት ውስጥ የነበሩትን መጽሐፍ ቅዱሶች እንዲሁም ሌሎችን ቁሳቁሶች የተወሰዱባቸው ሲሆን በሶስቱ ሰዎች ላይ ድብደባ፣ እንግልት እንደደረሰባቸው ዘክርስቲያን ፖስት ዘግቧል። በመላው ዓለም ያላችሁ የ900 ሰከንድ ዜና አድማጭና ተመልካቾቻችን ለዚህ ሰዓት ልንነግራችሁ የወደድነውን የዜና ጥንቅራችንን በዚህ ቋጭ ነው። ሳምንት በሌላ መረጃ እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።